سلام تغتاتلتنا ازي چانل كميت خونو تبوك تكونو ناي واترو تمني تيو كمتناتكم طلب ازياء انتروخ غبراي مخنياتو ازا درفن ازا مارشنز غبرو ازنبرون انا كم جورجو ريس لديس اقبع كاتس عالق ريادة سلتبلنيا ازا دي perfection درجاز غبرو كما اندهروين كون دمائي تسألوان تخونو ابتا اكالك غير تدليهم دما اب كومين سكشن كتغتفو ليهم بمغزال عبيت زيناتاتنا عالم كنريد كنفتنينا مجم نينا يمتخانينا كتقدف كمان كبيري زول لابزي وانزي مغنياتو عبيت فتس عميتات سعاد دحر ساعات معالتي دحر معالتي زي فتس عمزلو بعبيو كن بريزنتنا أمريكا بيروبا نزيقو برزول لو قعزو السلام زي كنا نوق كميجيركا تحيلو كميجيركا حيلكمنا وقو تبقسو زعينة تيتمان فسلو بوتين دما معر معريو وي ون لعليو زخونا قبرا مالسي كيب كمز جامركن رينا بوستا بقسي أمونغوزن كرت هقرات قبر زولو نايك علات يخو نايس قمت الووت نبين عينات يخوين زولو بوتين كاب سانت بيترسبرغ إكونوميك فورم أبزي كايرو لزولو عبيت زرباتات عملي غلو تراي دي كونس نسعبو ناتسا تفابت كونفرانس وتحدراو سقمتقن عبت مراخو كينات ناتو ناب كوبا غزان كخدا خلوا عب يوكرينز قبرزو اللو كينات دما كال درجة كال ملك عزلو باي دي وي ني يوكرين نمس عرني كل رايا اللي ناني بمبالون حدش نقالو قالو سبات تسفاز هبز عربان تزاري بلو عب يوكرين نخن سعر ملو سعرات نغان قناصف ني كل رواس وار متقام عيكاد لي ناني بمبال تزاري بلو سلازي بخل التمان قدي عب يوكرين كي تقوم اللي غليو هاجرات نيروبا زغبرو زلواغن ابوتن كتقاملو خمس غليزه تنبهيز بحال زلو مجمرياغن اسكبزني جمر بزين هايلنكني متنقاتا خوين وزلو جيرمان وتهدراوت عليهم نقجمرو كمون يوروبا كمون نكونز وزلو سكم تخاخن رينا بزيان جمر مجمرياسك position weapons in countries bringing the west with 2 days ago Putin warned the west that he would strategically position weapons in countries bringing the west within its striking range. It did not take the Russian leader too long to act. It is the 7th of June 2024 and the world is staring at what could possibly be another Cuban crisis. Putin abd halfa ma'altat ndhri nishatkum ni Ukraine kabatta swarat yerkum katharmunan katafararunan tli tqaynkum nahnawun nugabra mangad kallonayu lik abtid sma'akum bota wathadrabun qisqasat ngabrum khana bimbal abayt marakhibin samari nuclear zahazatin atabagisan ابزن حدث معلتات ناب كابلت عصر تخلطي ابيلو ورح تهر حدث معلتات مالتيو ناب كوبا حضانا كبابي كاتوا مخانن تنقيرو له زخا وتادراو لممت كقبرا ابوين تمنقس قاسات نخو قبرو زي نابيريكا زغنعين سقمت كونكولو نهاقرات يروبا رما ننفس وكف حقر زخوني يخون سقمت ترغيبو مسو زمتاتن قبر ما السكه مخان دمان غيرلو سلمان بعلو نفسو زغاله شغله طوير بافتيرلو امريكا تصحترو زلا كنتا دما كنرينا مخنياتو از كنتا تزي ناب سلام كتو زو تخلد نبرت نسانيرا سلام غدي فاقد مماليسا ناب وغ غصايات دفو زلا تعلاما دما حديو كينات كامباين تاع ناي امريكا عبر بحاسلو زلو Russian warships are all set to dock in Havana. Have a look at what Cuba has told the world. It says a group of Russian ships will be visiting Havana next week. These are not your luxury cruise. زين مراحب كاتوا مخانن منغسناي كوبا دما كونفيرم غيرلو ارغاغيتلو سلازي نتعدي ترايدي كونس بقطع اوق مصا مخانن مرغاغت حبريتا درو تواهيبلو. Those ships, by the way, these are Russian naval ships. Frigate Groshkov, the fleet oil tanker Pashin, and the rescue tug Nikolai Chika. There's also a nuclear-powered submarine, Kazam. As per the Cuban Revolutionary Armed Forces, these Russian ships will visit the port of Havana between the 12th of June and the 17th of June. The question is, what will these warships do in Cuba? Will they send a message to the US and the NATO? So, it's Alama. ابزي وانزي انتايو تكونتات بوتين بانا ببانا راشا كنريو خلنا تي امريكان ايروبان زخدو زلو قعزو ابتناتهم ناي نيكولراوي دوكترين جبلوو نشدما للولاو نتنان قزاتاوي دوبنان سقاد زفتر كونتات كلو ولا بنيكولراوي عقمي قبرا ملسي كنهب نخلينا جبل صحف هالو ازي دوكترين ويكا تي نخالو تغرات تي ناتا اكايدا نخدغلص منياتو ميس كالكوليشن نخي كبر وي جيجا سغمت نخي وسد ايلومز غبر وي ابزي وانز دما نزي كتحز خل سغمت كوسد زخل زلو يمسلالو نابنت
አከለተ ቪዲዮታት ክንሪና ነዚያ ከመላሳሰሉ ዝኾንኩ ካምንታይ ተበግሱ እዝኩነታት እዚ ዝኽየ ዘሎ እንድሕሪልና ሓደ በምንታይ ክንሪና ኣብዚ ምስ ኣብዚ ዋዕላታት ክልተ ነገራት ክንሪና ኣብዚ ዋዕላ ምስ ዘለንስኪ ኣብ ፈረንሳ ተረኺቡ ዝበሎ ክንሪና ብዓብዩ ድማ ኣብቲ ሓደ ዓብዪ ዲደይ ዝበሃል ኣብኡ መድረ ከስምዕ ከሎ ጆ ባይደን ናይ ኣሜሪካ ዝበሉ ድማ ክንሪኢና እዚ ብክልቲ ገጽ ክንሪአና ካበይ ተበጊስ እዩ እዚ ኩነታት እዚ ክኸውን ዝኽእል ወይ ናብ ክብገስ ተደልዩ ዘሎ እስኪ ኣብዚ እንታይ ተዛሪቡ ንስማዓ I suppose Joe Biden's qualification there that it's his administration would not walk away from Ukraine is probably the right way to qualify it since US support is up in the air because we have a presidential election in 5 months. So Joe Biden abz rekeb zi mis Zelensky tabzi wgezi kin nedhrik kemles kem zeikonna weywin ksambot atamsaha khamzelna ab mabali tzaribu ab europayan tantant gintay zibal zallo ናቱ ምምሕዳር ጥራይ ከምዚ ክብል ዝኽእል እምበር ሰለስተ ወርሒ ተሪፍዎ ዘሎ ንስልጣኑ ወርሒ 11 መስናኑ 5 ወርሒ ተሪፍዎ ዘሎ መጀመርያ ወርሒ 11 ክሳብ 6 ወርሒ ተሪፍዎ ኣሎ ምክንያቱ ዋላ ተተሳዒሩ እውን ክሳብ ኣብ መወዳእታ ዲሰምበር ኣብ ስልጣን ስለ ዘሎ ጃንዋሪ እስራ እዩ ስልጣን ዝርከብ ናይ ኣሜሪካ ስለዚ 6 ወርሒ ኣቢሉ ተሪፍዎ ኣሎ ኣብ 6 ወርሒ ስልጣን ዘሎ ክንገትፈካ ይኮናን ኢሉ ክዛረብሲ ኣይክእልኒ እዩ ምክንያቱ እንተተሳዒሩ እቲ ድሕሪ ዝመፅእ እቲ ናይ ጆ ባይደን ስልጣን ክኽተሎ ይኽእል ዳይክእልን ካላርሱ ስለ ዝኾነ ስለዚ እንታይ ማለት እዩ ኢሎም ናይ ኤሮጳ ተዛዓበየ ስቃት ዘሎ ድማ ዶናልድ ትራምፕ ተመፅ እዩ እንታይ ክንገብር ኢና ኣብ ኣሜሪካ ተፀጊዕና ንኸይድ ዘለና ንኣሜሪካ ኣሚንና ንፑቲን ነፈራርህ ዘለና እንታይ ክንገብር ኢና ዝብል ዓብይ ግድል እዩ ዘሎ ኣብ ሓንጎሎም ጀርመን ሕጂ ክትርእይዎ ኢኹም ሕሉፍ ሓሊፍዎም ውግእ ክንእውጅ ኢና ምስ ራሻ መዓስ 2029 2000 ድሕሪ 5 ዓመት ውግእ ምስ ራሻ ክእወጅ ከም ዝኽእል ወላ ሓንቲ ሰራዊት ከየሰልጠኑ ከለዉ ኣዋጅ ገይሮም ኣሎ ድሓን ፅንሒልና ክንሪአ ኢና እዚኣ ስክነስማዓ Okay, I would not predict anything. For a possible Trump administration, a second Trump administration. But indeed, the signs that we've been seeing are worrying. Trump has claimed that he can strike a deal within 24 hours with Vladimir Putin. He has expressed admiration for the strongman aspects of Vladimir Putin. But he also walked back his statements on revoking Article 5 at NATO. So there are very mixed signals we get. But of course, with a President Biden, if I were Ukrainian, I would sleep much more safely. Yeah, and now we're also seeing Joe Biden, Emmanuel Macron did it, Volodymyr Zelensky, a lot of comparisons between what's happening in Ukraine today versus what happened 80 years ago. The lesson Sometimes it blows a lozium. It's very sad as there are bana atom kin sam'a kallana. Na bihaq zihzini Joe Biden ማብዚ ከምፅኦ ስለ ተሰክፈኒ ዘሎ እዩ ኣብዚ ኣከይድዋ ዘለኒ ፈረንሳ ጥራይሲ ሓደ ቪድዮ ብዛዕቡ ጥራይ ማዓት ቪድዮ ብዛዕቡ ተሰሪሑሉ ብዛዕባ እቲ ድኽመት ናቱ እርጋን ናቱ ክሳዕ ክንደይ ተራ ይፃወት ከም ዘሎ ብካልእ ዘራርባ ጆ ባይደን ክመፅኦም ኢና ንመነ ይብሉ ኣለዉ እዚኦም ናይ ዲሞክራሲ ሰበኽቲ ዝበሃሉ ጆ ባይደን ኣካይዳ ናቱን ሓንጎሉ ናቱን ኩሉ ነገሩ ሕማቅ ከም ዘሎ ኢና ንርኢ መዓልታዊ ዳርጋ ብዛዕቡ ንክትዛረብ ኣብ ዘሰክፍ ደረጃ በፂሑ ዘሎ ሰብ እዩ ብሕጂ 4 ዓመት እሞ ከዓ ሳልሳይ ኩናት ዓለም ኣብ ዘንፀላሉ ዘሎ ክመፅእ ኣለዎ እዮም ዝብሉ ዘለዉ ስለዚ ብካልእ ዘራርባ ሳልሳይ ኩናት ዓለም ስለ ዝደልዩ ዘለዉ ጥራይ ክመፅእ ኣለዎ ዝብሉ ዘለዉ ዶናልድ ትራምፕ ተመፅኡ በንፃሩ ውግእ ጠጠው ከብለ ኢልዎ ውግእ ጠጠው ከይድብል ድማ ናይ ብሓቂ ፍርህ ለና እዮም ዝብሉ ዘለዉ ናይ እዚኣቶም ኣካይዳ ነተሓሳስባ ንክትገልፁ ኣሸጋሪ እዩ ሰላም ንዘምፅእ መራሒካ ትደላት ከምዝወ ብፍላይ ኤሮጳሲ ስምብራት ናይ ኩናት ልዕሊ ካልኦት እዮም ትፈልጥዎ ናይ ሕጂ ወለዶ ረሲዖም መንድዮም ጠቕላላ ግን እቲ ኩናት ኣብዚ ስምዕዎ ሕጂ ሓንቲ ኣሜሪካዊ ስለያ ዝነበረ እዚ ትርእይዎ ዘለኹም ናይ ኣሜሪካ ኢንተሊጀንስ ወይከዓ ናይ ሲኣይኤ ሰራሕተኛ ዝነበረ እዩ ሚስተር ጆንሶን እዩ ዝበሃል ስምዕዎ እንታይ ይብል ብዛዕባ እቲ ኩናት ናይ ዩክሬን ናይ ራሽያ The United States is not wanting to isolate Russia. The United States wants to destroy Russia. And I think እንታይ ኢሉ መስለኩም እዚ ኣብቲ ኮንፈረንስ ናይ ራሽያ መፅኡ ኣብ ዝተዛረበሉ ዝነበረ እንታይ ኢሉ ኣሜሪካ ወይ ከ ናይ መንግስቲ ኣሜሪካ ኣሜሪካ ክንብል የብልና መንግስቲ ኣሜሪካ ንራሻ ከነፅላ ኣይኮነን ዝደሊ ዘሎ ተነፅሎ ናይ ራሻ ወይ ገለ ኣይኮነን ዝደሊ ዘሎ እንታይ ዳ ንራሻ ክድምስሳ እዩ ዝደሊ ዘሎ ሓንቲ ቃል ይጥቀም ሕማቅ ቃል ክዕምፃ ዓመፅ ማለት ልክዕ ከምዚ ንሓንቲ ንእሽተይ ጓል
ዓሚፅካ ድንግልና ንክትወስድ ትፍትኖ ልክዕ ከማ ጌራ እቲ ኢሊት ናይ ኣሜሪካ ድማ ንራሽያ ዓሚፁ ብዙሕ ፀጋታት ዘለዎ ሃገር ስለዝኾነ ካብ ቀደም ንራሽያ ክጥምት ከሎ ብዙሕ ፀጋታትን ሃብትን ዕቁር ሃብቲ ነዳዲ ዲቃ እዚ ዩራኒየም ድ ማዓት ሃብቲ ዘለዎ ዓዲት ራሽያ ዝበሃል። ስለዚ ነዚ ሃገር እዚኣ በቲኑ ኣብዚ ኩሉ ካልእ ዓለም ዝፍትኖ ንራሽያ ጥራይ ተተዓዊትላ ዘይተኣደነ ፀጋታት ኣውዩ ዘሎ። እዚ ዕላማ ናይቲ መንግስቲ ንፁር ክኸውን ክኽእል ኣለዎ እናበለ ይዛረብ ዘሎ። እመን እዩ ዝብል ዘሎ ኣሜሪካዊ ስለያ ሲኣይኤ ዝነበረ ኢና ንዛረብ ዘለና። እዚ ካብ ተራ ሰብ ዝመፀ ዘረባ ኣይኮነን እዚ እቲ ኣካይዳ ናይ ኣሜሪካ ድማ ካብ ንዊሕ ነዚ ንሱ ዝብሎ ዘሎ ዘጉልህ እዩ ዘመዋጊዕ ዘስማ wants to destroy Russia and I think it is critical, essential that the Russian people understand that it is not the American people that want to destroy Russia, but the American government. That is certainly its intent, to force the breakup of the Russian government, to bring it down, because you know, I've described it as the West wants to rape Russia, take all of its natural resources, use it exclusively for the United States. ዛብ ሓደ ዓብይ ኮንፈረንስ ዝተገበረ ቦታ እዩ። ስለዚ እቲ ዘረባ ክሰምዖ ከለካ እቲ ኢንቴንሽን ኣብተን ሃገራት ዘለዎ ልክዕ ከምዚ ንራሽያ ዝብሎ ዘሎ ንኤርትራ ድማ ዋላ ንፀጋታታ እንተደይበልና እቲ ቦታ እቲኣ ኩሉ ግዜ ኤርትራ ተደምሲሳ ኣብ ልዕሊ ንኣሜሪካ ድሌት ከሳሲ ዝኽእል ስልጣን ክትኣቱ ከም ዘለዋ እዩ ኢና ንርኢ። ተመሳሳሊ ፖሊሲ ኣብ ራሽያ ዘሎ ኣጠማምታ ካብ መጀመሪኡ ነቲ ናይ ራሽያ መንግስቲ ኣዳኺምካ ከመይ ጌርካ ነቲ ሃገር ትብትና ከምቲ ሕብረ ሶቪየት ዝበተንዋ እማ ብዙሕ ኣብ ልዕሊ ፅልዎኦም ኣብ ትሕቲ ፅልዎኦም ዝገበርዎ ነታ ራሽያ ተሪፋ ዘለዋ ክብትንዋዮም ዝደልዩ ናይ ራሽያ ብፍላይ እቲ ራሽያ ዝበሃል ዘሎ ተሪፉ ዘሎ ድማ ሰፊዕ ዝኾነ ፀጋታት ዘለዎ ዓዲ እዩ። ስለዚ ነዚ ፀጋታት እዚ እንድሕር ሒዝካ ነቲ ናይ ኣሜሪካ ግበታን ዓብላልነትን ሙሉእ ብምሉእ ከተረጋግፆ ትኽእል ኢኻ ካብ ዝብል ኣተሓሳስባ እዩ ዝብገስ። ስለዚ ራሽያውያን ንከምዚ ዓይነት ውግእ ክዋግኡ ከለዉ ናቶም ኣተሓሳስባን ኣረዳዳን ካልእ ነገር እዩ ንምንታይ ይዋግኡ ከም ዘለዎ ይፈልጥ እዮም። ምክንያቱ ግደፊ ኢልካ ዮም ኣሜሪካ ከምዘይሰምዑ ርዮማ እዮም። ኣሜሪካ ኣብ ተሰዓታት ተሕብረሰቤት ምስ ወደቕዋ ካብዚ ሕጂ ዘለናዮ ንምብራቕ ሓንቲ ሰንቲሜትር ኣይንኸይድና ኢሎም መብፅዓት እዮም እዮም። ካብቲ ዝበልዎ ሎሚ 10 ኪሎ ሜትራት ናብ ራሽያ ኣብ ፍንጫ ራሽያ ቀሪቦም ኣለው። እዚ ሕሉፍ ሓሊፎም እጂ ድማ ኒኩለራዊ ኣፅዋር ኣብቲ ቦታ ክእቱ ዩክሬን ቀንዲ እዚ ሕጂ ዩክሬን ተባእሶም ዘላ ራሽያ ፅቡቅ ገይሮም ፈልጥዋ ነይሮም። ንዩክሬይን ቀንዲ ጠመተ ናይ ኣሜሪካ ምዃኑ ስለምንታይ ብዙሕ ህዝቢ ኣለዎ፣ ሰፊሕ መሬት እዩ፣ ብዙሕ ፀጋታት ስለ ዘለዎ ንዑ ተረኪቦም ናብ ራሽያ መፂኦም ድሌቶም ክገብሩ ከምዝኽእሉ እቲ ህዝቢ ብዙሕ ሰፊሕ ግራት ስለዝኾነ ኣብ ወታድራ መደበር ተገይሮም ሓንቲ ዓባይ ኣሜሪካዊት ሃገር ረኪቦም ኣለዎ። ዩክሬን ማለት ዓብዪ መሬት ዘለዎ ሃገር እዩ፣ ካልእ ኩሉ ንናእሽ ጭፍላቅ ሃገረት እዩ። ፖላንድ እዚ ዩክሬይን ግን ሰፊሕ ሃገር እዩ፣ ብዙሕ ህዝቢ ዘለዎ እዩ። ስለዚ ካብ ነዊሕ ዝጥምትዋ ዝነበሩ ኣሜሪካ ራሽያ ድማ ስትራቴጂ ናይ ኣሜሪካ ካብ ነዊሕ ፈሊጦሞ ነይሮም ኣብቲ ቦታቲ። ስለዚ እዚ ድማ ነቲ ኩናት ዘካይድ ዘሎ ብዕምቆት ክርዳእና ክኽእል ኣለዎ እቲ ኩነታት። ንመለስ ኣብታ ኣንተ በዘርኣነያ Russia and Cuba, remember, are Cold War allies. Cuba hosted Soviet nuclear missiles in 1962. The John F. Kennedy-led U.S. administration decided to impose a naval blockade around Cuba. The Cuban Missile Crisis nearly tipped the world into a nuclear war. 62 years on, Russian nuclear-powered submarine has made a port call in Havana. So, tarikh yuz diggam zallo na khad fallit tadalina. Tarikh yuz diggam zallo. Tab susata taggat yum zinabare abtir zinayti zuhul kuinat nab hada ኒኩለራዊ ኩናት ክቕየር ዝኽኣለሉ ውሕዳት ሰዓታት እውን ዝተረፉ ኣብ ከምኡ ደረጃ ኢና በፂሕና ዘለና፣ ኣብ ከምኡ ደረጃ ግና ይኮና በፂሕና ዘለና ዝብሉ ዘሎ ካብኡ ንንየው ኢና ብሓሊፍና ዘለና። ስለምንታይ ኣብቲ ግዜ እቲ ክልትን ሃገራት ናይ ቴሌፎን ልውውጥ ነይርዎም ተርዲኹም ንለኹም። እቲ ናይ ኩባ ሚሳይል ክራይሲስ ዝበሃል ናይ ቴሌፎን ኮሚኒኬሽን ነይርዎም እዮም ክልትም ሃገራት ሕብረ ሶቪየትን ኣሜሪካን። ሎሚ ራሽያን ኣሜሪካን ኮሚኒኬሽን የብሎም፣ ዝኾነ ዲፕሎማሲ ንክልትዮም ዘራኸብ ኣካል የለን። እዚ ከዓ ነቲ ዓለምና ሓደገኛ ክገብራ ዝኽእል እቲ ኮይኑ በቲ እቲ ኣሜሪካ ትኸዶ ዘላ ብብዙሓት ኣሜሪካውያን እቲ መንግስቲ ዝኸዶ ዘሎ ናይ ብሓቂ ሓደገኛ ምዃኑን ብፍላይ ድማ እቲ ኣብ መንጎ ክልተ ፓርትታት ናይ ኣሜሪካ ዲሞክራሲን ሪፐብሊካንን ዘሎ ፍልልይ መመሊሱ እዩ ዝገፍዕ ዘሎ። ኣብዚ ክንዛረብ ከለና እቶም ተመሪፆም ዘለዉ ኣባላት ባይቶ ናይ ሪፐብሊካን ዲሞክራሲን ክልቲኦም ንሓደ መንግስቲ እዮም ዘገልግሉ፣ ብድሕሪ መጋረጃ ዘመሓድርዎ ዝቋፀሮም ሓደ እዩ። ስለዚ እቶም ተመሪፆም ዘሎ መራሕቲ ናይ ኣሜሪካ ንክልትዩ ወገን ዘሎ ውግእ ደልዮም፣ ነቲ ውግእ ይድግፉ እዮም። ኣብዚኣ ክንረዳዳ ክንክእል ኣለና።
በክልቲኡ ወገን ነቲ ውግእ ዝድግፍ ሓይሊ ኣሎ እቲ ህዝቢ እዩ ናን ዝብል ዘለና ህዝቢ እቲ ሪፐብሊካን ዝበሃል ህዝቢ ነቲ ውግእ ኣይደልዮን እዩ ዘሎ ጠቕላላ ኣይደልዮን እዩ ዘሎ ዋላ እቲ ዲሞክራት እውን እኮ ረብሓ የብሉን ህዝቢ ኣሜሪካ እኮ ተቐንዲ ዝጉዳእ ዘሎ ኣብዚ ኩናት እዚ ኩሉ ቢልዮናት ናብ ኩናት ዝኸዩ ዘሎን ህዝቢ ኣሜሪካ ኣይኮነ ዝጠቅም ዘሎ ዩክሬን እዩ ዝዕኒ ዘሎ ወይ ቃዛ እዩ ዝዕኒ ዘሎ ስለዚ ህዝቢ ዩክሬን ህዝቢ ኣሜሪካ ካብዚ ኩናት ይረብሓሎ ኢልካ ክዛረባ ይትኽንኻ ሕጂ ናብቲ ቀንዲ ስተወርናትና ኣነ ሎሚ ሓስብ እየ ዘለኹ ናብ ጀርመን ንመለስ As the rhetoric keeps rising, in a stark departure from its post-World War II pacifist stance, Germany appears to be taking some decisive steps to bolster its military capabilities. This move has come amidst growing concerns over Russia's aggressive actions and also the potential... ...Riwa Zalong, I'm going to make a ministry of Mekalakhal in Germany. Germany is a very good one, and I'm going to talk to you about it. I'm going to talk to you about the history of Kalaik, and I'm going to talk to you about the history of Kalaik. ጀርመንያ ተሓያል በቲ ነቲ ክልቲኡ ኩናት ዘበገሰት ማለት እዩ ድሕሪ ካልኣይ ኩናት ዓለም ኣሜሪካ እንታይ ገረታ ንጀርመን ሓንሳብ ንሓዋሩን ወታደራዊ ሓይሊ ከምዘይህልዋ ኢማስኩሌት ትብልዋ ስብእነታ ከምዝስበር ገይሮሞ ኣብ ኖርማል ሓደ ሰብኣይ ክንብል ከለና እንታይ ማለት እዩ ነፍሱ ክከላኸል ዝኽእል ስድሩ ክከላኸል ዝኽእል ዓቕሚ ዘለዎ ማለት እዩ ሓንቲ ሃገር ሰብኣውነታ ክትቀትላ ከለካ ክትበሃል ከሎ ወታደራዊ ዓቕምናታ ክትቀትሎ ከለካ ማለት እዩ emasculated ከምዚ ሰብኣይ ስብነቱ ተቐቲልካዮ ጓልጓሎ ሰበይታ ይኸውን ከም ዝበሃል ልክዕኒ ጀርመን ድማ ከምኡ እዮም ገይሮም ብሓፈሻ ንሙሉ ኤሮፓ ውን ከምኡ እዮም ገይሮም ኣሜሪካ ወታደራዊ ዓቕሚ ከምዘይህልዎ ወታደራዊ ዓቕሚ ስለዘይብሉ ድማ ከምሓደ ልክዕ ከም ሓደ ሓያል ሃገር ኣክት ንክገብር ሽግር ይፈጥረሉ ኣሎ ጀርመን ንነዊሕ ዓመታት ወታደራዊ ዓቕሚ ክትሃንፅ ከምዘይብላ ኮይናያ ተሰሪሓ ኣብዚ ሕጂ ንሪዮ ዘለና ድማ ወታደራዊ ዓቕሚ ዘይብላ ምዃና ጥራይ ደይኮነ ትፀገም ዋላ ነቲ ወታደራዊ ዓቕሚ ንክትሃንፅ ዘድልያ ግዜን መደብን እውን ኣዝዩ ጌጋ ምዃኑ እዩ ኦኬ እንታይ ማለት እየ ወታደራዊ ዓቕሚ እንተዘይብልካ ፀገም ኣይምኾነን ነይሩ እንታይ ግን ክትገብር ኣለካ ናይ ሰላም ምንጭ ክትከውን ክትክእል ኣለካ ሰላም ክሳብ ዝህለወካ ምናልባት ወታደራዊ ሓይሊ ከየድልየካ ይኽእል እዩ ኣብ ሕጂ በፂሕናዮ ዘለና መድረኽ ግን ጀርመን ትኸዶ ዘላ ፖለቲካ ሕጂ ስምዕዎ ወታደራዊ ዓቕሚ ዘይምህላው ሓደ ነገር እዩ እቲ ኣካይዳ ግን ካልእ ጀርመን እንታይ እዮም ዝብሉ ዘለዎ ብ2029 ንውግእ ሬድ ክኾኑ ከም ዘለዎ ምስ ራሻ ንውግእ ሬድ ልክዕ ከምዚ ቆፀራ ጌርካ ሲ ብቁዕ ዝኾነ ቆፀራ ጌርካ ዕለታትን ሰዓታትን ጠቒስካ ሲ ንውግእ ድልው ክንከውን ክንክል ኣለና ራሽያ ከ ሕጂ ሬድ ኣላ ጀርመን 2029 ድሕሪ 5 ዓመት ንውግእ ሬድ ክንከውን ኣለና ክትብል ከላ ራሽያ ግን ሕጂ ሬድ ኣላ ሶ ወርስ ግን ሃፕን ብፍላይ ፑቲን ንጀርመን ኣመልኪቱ ንፁር ዝኾነ መልእኽቲ ሂቡ ካብዚ ኩሉ ኤሮፓ እየ ዝብለኩም ዘለዎ ኣብ መደረናቱ ንጀርመን ክሃርም ሕማቅ ከም ዝስምዖ እዩ ተዛሪቡ ስ ቨሪቨሪ ናይ ብሓቂ ዘገርብ ኩነታት እዩ ኣብ ጀርመን ምስ ጀርመን ጥቡቅ ዝኾነ ዝምድና ከም ዘለዎ ራሻ ፐርሰናሊ ውልቃዊ ዕሩኽ ከም ዘለዎን ንጀርመን ክሃርም ድማ እቲ ዝኸበደ ምዃኑ ንዑ ጀርመን ትኸዶ ዘላ ግን ዕድል ከምዘይትከትፈሉ ዘላ That's why German the mad her kullom hagarat Europa atswarat nata ni ti hadegenya atswarat nata ni Ukraine ketefeqe zey tidelle zenebaret abze hijigin wosina alla nismaa yo enta yemilom zello Russia khantay gibramel tsikobok 9 gleichzeitig das versteht sich at the same time it goes without saying that we must not neglect our own defense and readiness Putin's war economy is gearing up for another conflict we need to be combative by 2029 we must provide deterrence to prevent things from escalating that's the german defense minister vocal about the need for so as three watanakum wotadraw aqmanatna kanahyil kinkalalna ti askirna gudut askirna begele malka kemelas kekhalallo am kullu ayna defense ma kan build kinqabralna nirasha dima na tamatna kinkaydalna ምክንያቱ ወር ኢኮኖሚ እናበሉ ከቋሸሹ እዮም ዝፍትኑ ዘለዉ እዚ እቲ ኦፊሻሊ ጀርመን ምስ ኣሜሪካ ዘለዎ ኣካይዳ ካብ መዓልቲ ናብ መዓልቲ መልክዑ ይቕይር ኣሎ እዚ ከዓ እንታይ እዩ ኤግዛክትሊ እቲ ኣሜሪካ ትደልዩ ዝነበረት እዩ ክልተ ጀርመን ኤሮፓ ሕማቅ ታሪክ ኣንፃር ራሽያ እዩ ዘለዎ
ኩላቶም ኤሮጳውያን ብፍላይቶም ሓያላትና ዝብሉ ፈረንሳት ናፖሊዮን ናቶም ድዩ ከምኡ ድማ ጀርመን ክልተ ግዜ ኩላቶም ኣንፃር ራሻ ተዋጊኦም ስዕረ ጥራይ እዩ ታሪክናቶም ስዕሮም ኣይፈልጡን እዮም Their history tells them this. ታሪክናቶም ኣንፃር ጀርመን ኣንፃር ራሻ ስዒሮም ኣይፈልጡን እዮም ብፍላይ ጀርመን ክልተ ግዜ ዝተሰዕርሉ እውን ኣንፃር ራሻ እዩ ህጆሃ ተመሊሶም ኣንፃር ራሻ ወጊ ክንገብር ኢና ይብሉ ኣሎ ካብ ዝኸፍእ ካብ ታሪክ ዘይምምሃር ክህሉ ኣይክእልን እዩ That's the German defense minister, vocal about the need for a stronger military, even suggesting the reintroduction of some form of military service. The country is investing heavily in its defense, ordering 20 more Eurofighter jets from Airbus and 2 more frigates for its navy. Country was alone, bizuh atswarat esra neferti jets walatan F-35s balan America, kamoon wat hadrawa aqmanata nimidiyab, amaraha kwinat, kamoon abkwinat. Kutabana German hama galo nibla alana. ሕማቅ እንተሎ ቁጠባኻ ሞር ገንዘብ ኣብ ቁጠባኻ ኢኻ ኢንቨስት ክትገብር ዘለካ ሕማቅ ክነሱ ነቲ ዘለዎም ገንዘብ ወሲዶም ናብ ዲፈንስ ኢንቨስት ይገብርዎ ኣለዉ ኢንቨስት ምግባርካ ፀገማይ ምኾነን ንኣብነት ንራሽያ ኣብ ወታደራዊ ሓይሊ ኢንቨስት ምግባር ብጣዕሚ እየ ደይቦ ኣሎ ነቲ ቁጠባ ስለምንታይ ኣብ ዓዶም ፋብሪካታት ከፊቶም ነቲ ህዝቢ ስራሕ ቦታ ከፊቶም ኩሉ ዓይነት ቴክኖሎጂ የማዕብሉ ስለ ዘለዉ ናይ ጀርመን ከምኡ ይኮነን እተን 20 ነፈርቲ F-35 ደንገለ ዝበሃላ ካብ ኣሜሪካያን ክግዛእ ስለዚ ዝኾነ ይኹን ኢንዳስትሪ ዲቨሎፕ ይገብር ኣሎ ኩሉ እታ ኣፅዋራት ካብ ደጋ ክትገዝኦ ስለዚ ውሽጣዊ ኢንዱስትሪ ናትካ ገንዘብ ካብኡ ናብ ካልእ ዝኸይ ዘሎ ነቲ ቁጠባ ኣሉታዊ ፅልዋይ ዝገብረሉ ኩሉ ግዜ ከምዚ ክንሰምዕ ከለና ግን ሓንቲ ነገር ከርየኩም ዘልየ ኣለኹ እስከ ዝስምዑ ወታደራዊ ዓቕሚ ክበሃል ከሎ ክብሪ ክንህብቲ ኮይና እዚያ ንስማ እዚኣ ምሽሪ ኢና ነርና እዚኣ ከዓ ክርእየኩም እየ ክልተ ነገር ክነወዳድር ዘይኮና ወታደራዊ ዓቕሚ ኣብ ሓፂር ግዜ ክገብር ዝፈተነ እንታይ ዓይነት ውፅኢት ኣምፅኢቱ ንርኢ ኣነ ናተይ ውሽ ወይ ከዓ ናተይ ትምኒት እዚኦም ኢሊት ወታደራውያን ተዕሊም ዝገብሩ ዘለዉ ኣሕዋትና ክንሪኦም ከለና እዚኣቶም እቶም ቶፕ ካድር ወታደራት ናይ ኤርትራ ኮይኖም ከምቲ በቲ ዝለዓለ ደረጃ ዘገልግሉ በቲ ዝለዓለ ደሞዝ ዝበለፀ ሰርቨስስ ዝረኽቡ ባይ ደ ወይ ኣብዚ ሓለፈ ኣወል ስዒድ ሰራዊት ናይ ኤርትራ ኣብ ሕክምና ክኸይድ ከሎ ጠጠው ክብል ከምዘይብሉን ብዝቐልጠፈ ሰርቪስ ክወሃቦ ከም ዘለዎን ኣብ ቪድዮ ናቱ ኣስሚዑ ነይሩ ኣብ ካልይቲ ቪድዮ ናቱ ድማ እቲ ሆስፒታላት ነቲ ንሱ ዝበሎ ተቐቢሎም ነቶም ሰራዊት ጠጠው ክብልዎም ከምዘይደልዩ ዝገልፅ ሓበሬታ ከም ዘውፅኡ ሓቢሩ ነይሩ ዊች ኢዝ ሪሊ ጉድ እቲ ሰራዊት ናይ ኤርትራ ዝለዓለ ኣገልግሎት ክረክብ ክኽእል ኣለዎ ምክንያቱ ንሪኦ ኣለና ኤሮጳ ኣብ ከመይ ደረጃ ይኸይድ ኣሎ ብጀክ ሓያል ሰራዊት ንሃደ ሃገር ውሕስነት ክቦ ዝኽእል ከምዘየለ ኢና ንርኢ ዘለና ብፍላይ ድማ ኣብተኣፋፊ ቦታ ዘለና ተደለይቲ ሃገራት ዝኾና እሞከዓ መብዛሕትኡ ግዜ ኣሉታዊ ፅልዋ ካብ ማሕበረሰብ ዓለም ዝረኽባ ዘራ ዝወርደን ዘሎ ሃገራት ከም ኤርትራ ዝኣመሰላ ናይ ብሓቂ ሓያል ሰራዊት ውሕስ ናይቲ ሃገር ከምዛ ናይ ጠኒቆ ደርፊ ናይ ብሓቂ ነቲ ሰራዊት ናይ ኤርትራ እትልክዖ ንዑ ትኸውን ደርፊ እያ ኣይዶኖ ኣበይ ናይ ዓመት መርሕት እያ ተደሪፋ 2678 ኣብታት ኣቢላ እያ ምናልባት ቀጥታ ትዝክርዎ ኮሜንት ክትቦኒ ትኽእሉ ኢኹም ንመለስ ኣብ ታርስና ክሳዕ ክንደይ ዋጋ ከም ዘኽፍል ሓያል ሰራዊት ንክትሃንፅ እሞ ከዓ እቲ ዋጋ ድማ ሰሪሕካ ከምዚ ዓይነት ደረጃ ክበፅሕ ከሎ ቀሊል ከም ዘይኮነ ሕጂ ኢና ንሪኢ ሕጂ ክርዳእና ይኽእል ወላ ኣብ ኤሮጳ ዘሎ ሃገራትን ክሳዕ ክንደይ ስትራግል ከም ዝገብሩ ሓያል ወታደራዊ ዓቕሚ ንክሃንፁ ኤርትራ ዝወሰደቶ ምርጫ ምስቲ ኩነታቱ ነቲ ኣናብባ ናይቲ ኣካይዳ ናይ ዓለም ትኽክለኛ እዩ ነይሩ እንተኾነ ኤርትራ ሰራዊት ምህናፃ ኣይኮነን ፀገም ኮይኑዋ ዘሎ ኤርትራ ሰራዊት ንክትሃንፅ ስለዘይድለ ዝነበረ ይትፀገም ኤርትራ ሰራዊት ክትሃንፅ የብላን ዝብል ፖሊሲ ስለዝነበረ ስለምንታይ ሓያል ወታደራ ዘለዎ ክስዕሮ ስለዘይትኽእል ስለዚ እሱ እዩ ትፀገም ነቲ ኤርትራ እምበር ኤርትራ ሃገራዊ ኣገልግሎት ምግባራ ብኤርትራ ኣይኮነን ጀሚሩ ቅድሚያ ናይ ዓመታት ዝገበሩ በዓል እስራኤል ኣለው በዓል ሲንጋፖር ኩለ እንተናሽ ሃገራት ወታደራዊ ኣካይዳ ኣለዎም ስዊሳነ ዘለኹ ሃገር ነፍሲ ወከፍ ወዲ ግዴታ ኣለዎ ወታደር ንክኸውን ግዴታ ኣለዎ ኣይደልን እየ ክትብል ኣይትኽእልኒ ካብ ስዊስ ይከኣል እዩ መዓት ገንዘብ ድማ ትኸፍል ስለዚ ወዲ ኮይኑ ወታደር ክኸውን ኣይክእልኒ ተዕሊም ገብር ኣይክእልኒ ዝብል ኣብ ዝተወሊዱ ዝዓበየ ቆል መንሰይ
ንብዙሕ ዓመታት ብዙሕ ገንዘብ ይዝኸፍል። ስለዚ ነፍሱ ወከፍ ወዲ ወታደር እያ ብስዊስ ነፍሱ ወከፍ ወዲ። ስለዚ እንታይ ማለት እዩ? ስዊስ ንእሽተይ ሃገር እያ። ዙርያ ዘለዎ ኩሉ ግዜ ውግእ ዝፈትዎ ሃገራት እዮም ማለት። ካብኡ ግዜ ይዕርፉ እዮም ነይሮም። ስዊስ ብመን እያ ተኸቢባ ዘላ? ብጀርመን፣ ብፈረንሳ፣ ብጥልያን። ሰለስተ እዮም። ጥልያን ማለት ሙሶሊኒ ዝነበሩ ሃገር እዩ። ጀርመን እንተይልና ናዚ ቀዳማይ ኩነትን ካልኣይ ኩነት ዓለምን፣ ፈረንሳ እንተይልና ድማ ናፖሊዮን ኢልካ ነዊሕ ናይ ውግእ ታሪክ ዘለዎም እዮም። ስለሰለስተ እዮም ውግእ ዝደልዩ ስለ ዝኾኑ ስዊስ ዋላ ንእሽተይ ዓዲ ትኹን ንኣሽቲ ኢና ንሕና ንሕና ብሰላም ኢና ዘይሻራዊት ሃገር ኣብ ዓለም ኩሉ ዓይነት ከለዋ ንሕና ዘይሻራውያን ኢና ዩኤን ኣብሃና እዩ ዘሎ ውጋእ የድልየናን እዩ ኢሎም ኣይረስዕዎን። ሓያል ዝኾነ ወታደራዊ ድላዋት እዩ ዘለዎ። ባይ ዘ ወይ ቅድሚ እዚ ናይ ዩክሬን ውግእ ምጅማሩ ዓብ ዲስካሽን ነይሩ ኣብ ስዊስ። ዝለዓለ ነፈርቲ ኩናት ካብ ስዊድን ክገዝ ስዊድን ነፈርቲ ኩናት ኣብቲ ቴክኖሎጂ ቅድሚት እዮም። ናይ ኣሜሪካ ዶ ክንገዝ ናይ ስዊድን ተባሂሉ ዓብይ ሬፈረንደም ተካይዱ። ኣብ መወዳእታ ኣሜሪካ ደይ ነፋሪ ሸይጦም ስለያዮም ዝገብሩካ ካብ ስዊድን ምግዛእ ሕሸና ኢሎም። ሽዑ ድማ ነቲ ናይ ስዊድን ካብቶም ግሪን ዝበሃሉ እዞም ሊበራልስ መፅኦም ንሕና ነፈርቲ ኩናት የድልየና ናይ ሰላም ዓለም እዩ ዘድልየና ኢሎም ክንደይ ዕግርግር ገይሮም ነቲ ናይ ነፈርቲ ኩናት ገዲፎምሞ ልክዕ ውግእ ናይ ዩክሬን ምስ ጀመረ ግምጥል ኣቢሎም ኣይ ቲንክ እቲ ኢኒሽቲቭ ጀሚሩ ነይሩ ኣይተኸታተልኩዎም ገዚኦም ድዮም ኣይገዝኡን እንታይ ንማለት እዩ። ስዊስ ሓያል ወታደራዊ ምድላወት እዩ ዘለዋ። ወታደራዊ ምድላወት ድማ ክብርያቶ ትህብ። ምክንያቱ ደይኖው ንኣብነት ጀርመን ኣብ ዝቀረባ ካብ ስዊስ ታንክታት ይገዝኡ ነይሮም። ስለምንታይ ስዊስ ነትና ጀርመን ታንክ ስለዘይብላ ንዩክሬን ስለዝሃበታ ነቲ ዘለዋ ንነብሳ ድማ ስለዘይብላ ካብ ስዊስ ይገዝኡ ነይሮም። ገለ ዝተፈላለየ ባክኣፕ ክኾኖም ራሽያ ድማ ፈሊጦሞ ስዊስ ነቲ ዘይሻራዊ ወይ ከዓ ኒውትራል ዝበሃል ኣቕዋም ናታ ገዲፋ ናብ ከምዚ ምእታዋ ናይ ብሓቂ ዝሕዝኒ ብምባል ኣብቲ ናቶም ሚድያ ገሊፆሞ ነይሮም። ስለዚ እንታይ ኢና ንርኢ ዘለና? ኢቨን እቶም ዘይሻራውያን ኣብ ውግእ ቀዳማይን ካልኣይ ኩናት ዓለም ኣብ ኤሮጳ እናተቃፀለት ከላ ስዊስ ኣይተተንከፈትን ንሽተይ ጥራያ ተደንኪፋ። ስለምንታይ ኒውትራልና ንሕና ኣይምስቲ ኢሎም ነፍሶም ኣውፂኦማ። ከምዚ ኢሎም ከለዉ ግን ኩሉ እቲ ጎቦታት ናቶም ድፋዕ እዩ። ኩሉ እቲ ጎቦታት ንኣብነት ምናልባት ነጊረኩም ኣይፈልጥን እየ ነፍሲ ወከፍ ገዛ ናይ ስዊስ ኣንደርግራውንድ ኣለና። ደጅፍ ሓፂን ዘለዎ ኒኩለር ተተኪሱ ነፍሲ ወከፍ ስዊሳዊ ኣብ ገዝኡ ኣንደርግራውንድ ኣለዎ ብገጅፍ ሓፂን ንዝኾነ ነታጎይ ክከላኸለሉ ዝኽእል ተባሂሉ ዝተሰርሐ እዩ። ኣብ ስዊስ እየ ዝብለኩም ዘለኹ ኣይደኖ ኣብ ካልእ ሃገር ዘለኹም ከምኡ ኣለኩም የብልኩምን ኣይፈልጥን እየ። ኣብ ስዊስ ግን ነፍሲ ወከፍና ኣብ ገዛና ብሕጊ ኣንደርግራውንድ ኣለዎ እቲ ገዛ ድማ ከምዚ ናይ እስራኤል ማለት እዩ ብገጅፍ ሓፂን ዝተሓፀወ ንዝኾነ ይኹን ነታጉ ክከላኸለልካ ዝኽእል ማለት እዩ። ካብ ወፃኢ ብምሉእ እቲ ገቦታት ናይ ስዊስ ኣንደርግራውንድ ኢሎሞ ብምሉእ። ስለዚ ቢልዮነራት መህደሚ ኩናት ዓለም ተገይሩ ናብ ስዊስ ክመፁ ምዃኖም ፍሉጥ እዩ። ብዙሓት ካብኦም ድሮ ከማ ናብዚ መፂኦም ህሉ ክኾነ እዮም። ምክንያቱ ኣብቲ ገቦታት መግለፂ ዘይብሉ ኣንደርግራውንድ እዩ ዘለዎ። ድፋዓት ናቶም ኣሎ መዓት ድፋዕ እዩ ዘለዎ። ንኣሽቲ ኢና ንሕና ምስ ኤሮጳይን ወላድን ከምኡ ዝበሃል የለን። ኩሉ ግዜ ምስ ተዳለው እዮም። እዚ ንእሽተየ ዓቕሚ የብለይን ዝበሃል ነገር የለን። ስዊስ ይኽተልዎ እዮም ፖሊሳነ ዝብለኩም ዘሎ ከምዚ ካለ ኤሮጳ ይኮኑ ንሶ ሲሪየስሊ እዮም ዝርእይዎ ነዚ ነገራት። ምክንያቱ ቀዳማይን ካልኣይን ኩናት ዓለም ስለ ዝረኣይዎ ክልተ ግዜ ዘጋጠመ ሳልሳይ ግዜ እውን ከጋጥም ክእል እዩ ዝብል ካልኩሌሽን ስለ ዘሎ እቲ ገዛውቲ ናቶም ንዚ ኩሉ ኤሮጳ ውግእን ገለን ክገድፍ ከሎ ሃገራዊ ኣገልግሎት ጥጠው ከብልዎ ይደልዩን እዮም። ነቲ ናይ ገዛ ክስራሕ ከሎ ኣብ ታሕቲ ኣንደርግራውንድ ንሰባት ኖኖ ከየጋጥም ክእል እዩ ኖ ፖሊሲ ግደፍዎ መዓት ገንዘብ እዩ ዘኽስሮም ነቶም ካምፓኒታት ከምኡ ዝበሃል የለን። ብዒድኩም ገጅፍ ማዓፆ ገይርኩም ብሓፂን ገይርኩም ንነፍሶ ከፍ ኣባል ናይታ ገዛ ሰይፍትነት ክትገብርሎም ክትክእሉ ኣለኩም። ባይ ዘ ወይ ሕጊ እውን ኣሎም ኣብዚ ኣብ ስዊስ ዘለኹም ካልኦት እውን ኣገዳሲ ነፍሲ ወከፍ ሰብ ኣብ ገዝኡ ንሓደ ሰሙን ክቕኒ ዝኽእል መግቢ ክቐምጥ ክኽእል ኣለዎ እዮም ዝብሎ ብዛዓዲ ሕጊ ኣሎ። ብዛዓዲ ንኤመርጀንሲ ዝኾነካ መግቢ ክተቐምጥ ኣለካ ንኽተሎም ኮይና እምበር ሕጊ ኣለዎ። ስለዚ ኩሉ እዚ ንብሎ ዘለና ሃገራት ዝገብርኦን ዝኽተልኦም መንገዲ እዩ። እተን ንነዊሕ ዝጥምታ ሃገራት ዝጥቀማሉ ታክቲክ እዮ። ዳስ ዋይ መንግስቲ ስዊስ እኮ ሰብ ሳዋ ከይድክዕሎም ፀገም ኣይኮነን እዮም ዝብሉ ሃገሩ ንኸገልግል ኣገልግሎት ንኣብነት ኣብ ኤርትራ እዚ ሃገራዊ ኣገልግሎት ነረ ንድሕሪ ኢልካ ከም ከይዛ ይንቕበሎ ናዮ ኢሎም ስዊስ ሃገርካ ክተገልግል ግቡእካ ስለዝኾነ ኣገልግሎት ነረ ምባል ከይዛ ኣይኮነን ብቑባ ክንባ ይንኽእል ኢና እዮም ኢሎም ቺኑ ዝኸደ ክህሉ ኣለዎ። እዚ ቅድሚ ክንደይ ዓመታት እዮም እዚ ኣብ ሳዋ ነይረ ኣብ ገለ ነረ እንተይልካ ኣብዚ ወረቐታ ሂቡን እዮም። ስለዚ እንታይ ንማለት እዩ ሃገራት ነቲ ፋንዳሜንታል መሰረት ዝኾነ ነገራት ይፈልጦ እየን ግን ውራይ ኢለን ገሊየን ኣንፃሩ ይኸዳ ነይረን ዋጋ ድማ ይኸፍል ኣለዋ። A sea change in Berlin's defense policy.
The decision to allow Ukraine has the right to defend itself. They have the right to prepare for an all-out the head of nuclear weapons in the UK for the first time in 15 years, citing the growing Russian threat. President Putin, on the other hand, is vowing to deploy weapons near Western nations. Clearly, the tone is getting shriller. The report beyond the borders of Ukraine. حج عندك انت كريكم بوتين لانك انا زبالة ازياس كسمعوا زعبا زكينات حنت حبري تاهيب اللو اسكزي اسمعوا Israel Hamas war, let's now shift our focus to another war front, the ongoing Ukraine-Russia war in the latest. And in one of the Kremlin's strongest signals to date, that this is Europe's deadliest war since World War II. Russian President Vladimir Putin said that Russia has no need to use nuclear weapons to secure victory in Ukraine, indicating that it will not escalate into a nuclear war. Take a listen. So, that was the name. ብዛዕባ ኣብዚ ሰንት ፔተርስበርግ ዝግበር ዘሎ ኮንፈረንስ ማለት እዩ እዚ ኩናት እዚ ብዓወት ናይ ራሽያ ንክዛዘም ኒኩለራዊ ኣፅዋር ከየድልየና ይኽእል እዩ ኢሉ ብዘይ ኒኩለራዊ ኣፅዋር ምጥቃም ነቲ ኩናት ብዓወት ናይ ራሽያ ክንዛዝመ ንኽእል ኢና ምክንያቱ ካራክተር ናይ ራሽያውያን ታሪክ ናይ ራሽያውያን ሓደ ነገር ዝፈልጦ እንተሎ ነዚኦም ከምዚኦም ዓይነት ታንዲዶም ዝመፁ ፀላቲ ናይ ምስዓር ታሪክ ከም ዘለዎ ብምግላፅ እዚ ከዓ ኣብ ታሪኮም ምልሲ ኢልና እንተርኢናዮ ናዚ ተዛዓበየ ጌጋ ዝገበራ ሂትለር ተዛዓበየ ጌጋ ዝገበራ እንታይ እዮም ዝበሃል ምስ ራሽያ ውግ ምጅማሩ ተዛዓበየ ጌጋ ሰብ እዮም ዝብል ወኪላታት ናይ ታሪክ እንተዘየለ ዝኾነ ሰብኣይ ምስዓሮ ነይሩ ናብ ኤሮፓ ጥራይ ተኪሩ እንተዝኸይድ ነይሩ ንራሽያ እንተዝገድፎም ነይሩ ንዚ ኩሉ ኤሮፓ ተቆፃፀሩ ነይሩ ተዛዓበየት ምስቴክ ናቱ ጌጋ ናቱ ግን ናብ ራሽያ ገፁ ግንባር ምኽፋት እዩ እዚ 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 ኣብ ታሪክ ተመርኪስካ ነዚ ታሪክ እዚ ሆሊውድ ክገልፆ ይደልን እዩ Everything is written there. Using nuclear weapons is possible in case of an exceptional threat to the sovereignty and territorial integrity of the country in exceptional cases. I don't think there is such a case now and there is no need for that. But this doctrine is a living instrument and we watch closely what is happening in the world around us. We do not exclude making some changes to this doctrine. ሰንታይ ዝብል ዘሎ In general, up to doctrine at Hagnai Nikolarawe at Warnatna, Lulaunat Night Hagar Totankifu, Kuluza de Sukumton was in Hana, Abz Hijizalana Dereja Odo Quinadgil, Ruza de Lukunatia Leniblalo. Antone, Tia Akaida Night and Kalut Hagarat, we win at the police Kalut Hagaraz Hoteloza Loa, Nukuluk Iro Hamzel is in a Grizzolo. Putin said that Russia has captured 47 Ukrainian towns and villages since the start of 2024. Putin has, however, shut down the idea of military mobilization and further added that he was ready to engage in peace talks with Ukraine, but only if Moscow could get agreements that were in Russia's interests. Tigris. Of course, we need to achieve such agreements and such conditions that will comply with our interests and will be most reliable. You are right that to settle agreements with such authorities is really hard because they lie at every step. All armed conflicts... እንታይ ዝብል ዘሎ ሕጂ እውን እንትኾነ ኣብዚ ዓብዪ ኮንፈረንስ ደጊሙ ዝገለፆ እንተሎ ራሽያ ንሰላም ኣፍ ደጊኣ ክፉት ምዃኑ ንዲስካሽንስ ኣብ ጣውላ ክቐርብ ከም ዝደሊ እዩ ዝገልፅ ዘሎ ብንፃሩ እቲ ንጣውላ ዘይደልዩ ሓይልታት ካልኦት ምዃኖም ኢና ንርኢ ዘለና ስለዚ እቲ ኩነታት ብወገን ራሽያ ተቐባልነት ከም ዘሎ ናይ ሰላም ኣንፈት ከም ዘሎ ድሌት ከም ዘሎ ኢና ንርኢ ዘለና ብንፃሩ ኣብዚ ንመለስ ብንፃሩ እቲ ኣሜሪካን ኣሜሪካ ትመርሖ ዘሎ ሓይሊ እንታይ ይገብር ኣሎ ስምዑ እዚ ታዲድ ናይ ባይደን ከም ንሪኦ ዘለና ኣነቲ ኩናት ክቕፅል ከም ዝደሊ እዩ እቲ ኣንፈትናቱ ማለት እዩ ኩሉ ዝገበርካ ጌርካ እንዲኻ እቲ ዘይተገበረ እንታይ እዩ ዘይተፈተነ ሓደሓደ ግዜ ኣሜሪካ ስዕረታ ኣይትቕበልኒ ገላ ይኮነኖ ኣሜሪካ ስዕረታ ተቕበል እያ ኣብ ቀረባ ደዊሕትን ድሕሪት ቬትናም ወይ ኮርያ መባላ የድልየናን እዩ ካብ ኣፍጋኒስታን እስራ ዓመት ፅዒራ ተሳዒራ ሃዲማ የወፅ እያ ፈርዲኹም ኣለኹም ተሳዒሮም እዮም ሎሚ ጣሊባን ተከነጥፎ ኢና ኢሎም ዝፍክሩ ዝነበሩ መምሕዳር ናይ ዓለም ኮይኑ ዓለም የመሓድሩ ኣሎ ባይ ወይ ኣብዚ ኮንፈረንስ ናይ ሰንት ፔተርስበርግ ከም ደለጌሽን ኮይኖም እዮም መፅኦም ዘለዉ ስለዚ እንታይ ኢና ንርኢ ዘለና ዓለምና ተቕያር እያ ራሽያ ኣሜሪካ ድማ ሰዕረታ ተቕበል ያ ሃዲማ ትወፅ እያ
tab Ukraine gin there is something kabu kabu zeydeliyom zallo and this is nothing about democracy hizbi blah blah this no absolutely not gelets agatatallo giddin krakhbo zallo bamts yelkun era lithium allot botati buzu hatallo woti biflayti russia hizatu zalla bota as why discussion zeydeliy zallo tawhade et mibraqaw kbalt donbas areas bal kan huzallna zeblom zallo si su dima ራሻ ካብራሻ ኮጽ ዘይከለል ደረጃ ይበጽሕ ዘሎ ማንያቱ አፕት ካውንተር ኦፌንሲቭ ካው ኮጽ ወም ብጣዕሚ ምጽዕሮም አይካሉ ስለዚህ at the end of the day እዚ ኩነታት እዚ አሜሪካ ምናልባት እዚ ሰብአይ ዝንተ ተአሊ ረሂብና ሲ ናምበር እሱ ክሳብ ዘሎ ትውግ ቀጽል መኻኒ the american president said that the same principles were at stake in both wars they were the defense of freedom and the rules-based international order, all principles that we expect the US to stand for. But as Biden stood shoulder to shoulder with the world leaders in Normandy, what was at once clear was the sheer confusion in American foreign policy. Let me explain this. Biden, you see, is facing two international crises, one in West Asia, where the ከምዚ ንሪኦ ዘለና ኩሎም መራሕቲ ናይ ካናዳ ድዮም ናይ ፈረንሳ ናይ ዓዲ እንግሊዝ ናይ ኣሜሪካ ኩላቶም ኣብዚ ተራኺቦም ነይሮም ቀጻሊ ርክባት ዝግበር ዘሎ ውፅኢት እዩ ከውፃኣሎም ዘይከኣለ እምበር እናተረኸብካ ምዝራብ ቀጻሊ እዩ ዘሎ እስከ ንቐፅል እታ በዓልቲ ቤቱ ንባይደን ናይ ብሓቂ ናይ ብሓቂ ዓብ ስራሕ እዩ ዘለዋ ንሰብዚ እናተኸታተለት ሓንሳብ ናብ ካልእ ዳይረክሽን ከይከይድ ሓንሳብ ኣብዘይ ግዜኡ ኮፍ ንኸይብል ሓንቲ ቪድዮ ላት ናብ ካልእ ግዜ ከምፅኣልኩም እየ ንሱ ዝገበሮ ኣብዘን ክልተ መዓልቲ ዲገለ ኣብዚ ዲደይ ዝብል መገሻ ገይሩሉ ዝነበረ ዝገብሮ ኣካይዳ ናይ ብሓቂ ዘገርም እዩ ናይ ኣሜሪካ ፕረዚደንት ናይ ዓለም ፕረዚደንት ኢና እናበልካ ከምዚ ዓይነት ሰብ ሒዝካ ንካልኦት ክትፈርድ ምፍታን ናይ ብሓቂ ዘገርም እዩ ከምዚ ሰብ ዝሰኣኑ Biden administration is pushing for a ceasefire and hostage deal and one in Ukraine where the US is hoping to turn the tide of Russia's offensive in Normandy Biden declared that the NATO is more united than ever he insisted that the alliance would stand by Ukraine in its hour of need just as the US stood by Europe against the Nazis during World War II yet despite his grand promises to defend Ukraine the US president has decided to skip an upcoming summit in Switzerland where leaders from over 100 countries will be gathering to discuss peace for Ukraine US ኣብዚ ኣብ ዋዕላ ኣብዚ ሕጂ ተራኺቦምሉ ዘለዉ ንዩክሬን ኣብ ኩሉ ጎና ከም ዘለዉን ብኩሉ ክሕግዝዋ ኣለዎም እናበለ ኣብቲ ዋዕላ ናይ ሰላም ዝግበር ዘሎን ክሳተፍ ኣይኮነን ባይደን ተባሂሉ ስለምንታይ ንምርጩ ዘድሊ ጎስጓስ ክገብር ስለዝኾነ ተባሂሉ ስለዚ ካብ 100 ሃገራት ደለጌሽን ኣብ ዝሳተፍሉ ቻይና ከምዘይተሳተፍ ተፈለጡ ኣሜሪካ ድማ ፕሬዚደንት ናታ ክሳተፍ ኣይኮነን ስለዚ ኣገይን እዚ ንባዕሉ እቲ ሲምቦሊዝም ወይ ካብቲ መልእኽቲ ዝሰዶ ፕሬዚደንት ናይ ኣሜሪካ ዘይተሳተፈ እንተኮይኑ ዋላ ምክትል ናቱ ድዩ ዋላ ካልእ እንተተሳተፎ ትኽክለኛ ኣይኮነን ምክንያቱ ድሕሪ ሰላም By the way, how can you say that? Well, I'm going to talk about it. I'm going to talk about it. Salam to you. I'm going to talk about it. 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 I'm going to talk about confusing policy. I'm going to talk about it. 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 Let's go. I'm going to talk about it. ምግባት ናይ ዓለም ምቁፅፃር ናይ ዓለም ዝበሃል ካብ ሓንጎሎም ከይወፀ ብመጋበርያታት ክሰርሑ ኢሎም ዝፈጠርዎ ወይ ዝፈጥርዎ ናይ ኣገልገልቲ ምትእኽኻብን ጠባያትን ኣብ ከከባቢኡ ከምፅኦ ዝኽእል ፀገም ብግቡእ ክንበብ ስለ ዘለዎ ንኡ ምንባብ ምፍላጥ ጥራይ ዘይኮነ ፍታሕ ክም ትረክበሉ ኣለካ ምድላዋት ጌርካ ክፀነት ክእል ኣለካ ኣብ ከባቢና ቅርን ኣፍሪቃ ሰላም ንደሊ ኩናት ዝበሃል ክንርስዖ ኣብ ሓንጎልና ድምስሶ ክንክእል ኣለና ናብ ልምዓት ናብ ርግኣት ገፅና ክንከይድ ክንክእል ኣለና ረሃዋ ክመፅእ ኣለዎ ዘከራኽራ ርእስታት ኣይኮነን ከመይ ጌርካ ተረጋግፆ ከምዚ ዝኣመሰለ ሓንካር እንከሎ ከመይ ጌርካ ከተረጋግፆ ትኽእል ነዚ ሓንካር ዘገልግል ከዳሚ ከሎ ከመይ ጌርካ ነዚ ከተረጋግፆ ትኽእል ክትፈልጥ ክትክእል ኣለካ ንኡ ምፍላጥ ጥራይ ኣይኮነን ዋና ነገር እቲ ኣወንታዊ ጎኑ እቲ ናይ ብሓቂ ሃናፂ ዝበሃል ሳዕቤናቱ ክትስርሓሉ ክትክእል ኣለካ ብትልሚድ መፅእ ኣይኮነን ክትስርሓሉ ክትፅዋኣሉ ለካ ክትከፍለሉ እውን ስለ ዘለካ ማለት እዩ ምፍላጡ ግን ኣገዳሲ እዩ ምክንያቱ ክመፅእካ ዝኽእል ብድሆታትካ ሓደ ክልተልካ ክትፈልጦ ምእንቲ ኣተሓሳስቦኦም ብግቡእ ክትርድኦ ትኽእል ኣለካ ኣተሓሳስቦኦም ኣካያይድኦም ክቕይሩ ክእሉ እዮም ኣነ ካብ ማይታት ዘመናት ዝጀመርዎ ስለ ዝኾነ ዝዓለም ከዓ ረቢፆማ ሃዊኹማ ዓለም ካብኡ ክወፅእ ክእል ስለ ዘለዎ ናይ ኩለን ክፍሊ ዓለማት መመንገደን ገብራክእል ናብዛ ከባቢና ዘሎ ኩነታት ግን
قال امراضي بالله بفلاي نزي حزبنا اذا هاجر زي 8 عمتات يوم سنفاسنا ملقبنا خاب دهر 70 غاب دهر 2940 هذا مساليه بالله هنا غا مزبي كم كل حزبنا افريكا هاجرات قلنا هن نبر عين غنين يلا تراتيه ورا حدات ما يتغلغلنا هذا هاجر زي لذو دوص علاقه مود مصه صغم بنصارو تبغسه قلسنا حزب ايرترا ببوانو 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 بغبروا نجر اي مهر اندي واي فقد اليوم كم زي مساله قصل تصاوبنا حدا نشتو هاجر نشتو حزب سلامتا تمال تودي تودي هناك ناس بالو عند حرقينا بزن بتن بزن بتن يكون ده يكون حصتنا فبركه كسانه كاليوم قدم زغونه يقول له زغونه يكون قال حزبنا هنا رجعت ندلنا هنا هناك بس ندلي بسلام كنبر وهو هنبر مسكال بيننا اليومكم اليوم ده مسلو اقدسوا قدات للغونو نايز غبابي نقحت رايد يكونات ولا بخفل علم درجه دلو نقحتن مسكالو دلنا زندنا فاتن بغبو انصرعوا انت اذا تدلنا حج عالم ده عالم دي ادلنا ናታቶም ወሰይና ናባለ እንከይዳ ናታቶም ግን ውስጡ ሻጥዮም ፍልፈልጣም ስለደለና ዘሐስቡ ወንድ ገብሩ ወንካ ሐደ ባደ ገምግምና ነትን ደልዮ ሐናጽድ ሆነ እሸጣታት ከልወጻም እንቲ ወጥናትና ነበር አዚጂ አመንጎና ናመንጎ ኢትዮጵያን ከናንጾ እንደሊ ሰላም ርጋት አውሽ እዚ መቃን ዳተወይ አብዚ ከባብ ብገፊህ ፍጠር ደልወቃ ነዚ ዕላማ ዘገልገለ ከምንታይ ሳቶም ደሪቦ ሳቶም ደወገሱ ወኹሉ ግዜ ምግብሩን ተማህርናሉ ስለደለና ንዳለውሉ ይሰራሉ ዘለና ጸጋታ ታጓሳጉስና አንተ ሆነ ሆነ ያንቺን ብጣሁን ከላለና ይተዋና ነገር ዓለም ታያለ ዓለም ታያለ አዙራት ዘውጾ ወደለው ህሙም ረሲየት ብላነ ሲክ ማይን ተሐሳሱ ዘግንብት ነካሎ ተሰርጥ ተጣብ ተብል ሽጥፍ ተጣቁስ ነን ወነ ዓለም ታይት መስላላ በብኸባቢ አፍሪካና ሰሜን ደቡብ ምዕራብ ምብራቅ እንታ ያሎ ናይሮጳ መሻርክትን ቆራኩርናይ ያንዳ ዋሻ ዋሽንግተን ታይን ታይ ገብርሎ አሜጋሮም ሰርሕሎ ታይን ታይ መደባተም ደውጹ ደሎ ናባና ነክ ከባቢና እንደቀለ መደባተም ታይ ይመስል ሐደጋታት ከወርቀና ደድልና እድል ካይን ኸስር መንቲ አሜጋሮም ሐም ሰርሕ እንፈልጥ ስለደለና እዚ መሰረታው እዚ ናይት ማሉ ኾይናት ንበይና ፈሊኻ ናይ ሰለስተ እንደራታት ወየ ወራር ልካት ራይ ተዛረበለ ናይት ኸሊና ሐውሽቱ ኮንቴክስትን ቢዮንዱ ኸርናኹ ደሎ እምዛት ሰምዋይኹም ናይ ብሓቂ ምረት ከም ዘሎ ኤርትራ ብዙሕ ዋጋ ከም ዘኽፈልዋ እዞም ሰባት እዚኣቶም ናይ ብሓቂ ካ ተሓዝን ልብኻይ ዝትንክፈካ በደሬዝ ወረደዝ መን ብዙሕ ነገር እዝን እትንክትብለሉ ይትኽእልኒኻ እዚ ሃገር እዚኣ ድከታይ ማፅጊቦማ ብኩሉ መንገዲ ግን ኣይሆፕ ካብዚ ወፅያ ናብ ፅቡቅ ክትከይድ ፕሌስ ላይ ግበሩ ስፖርት ግበሩ ናብ ካልኦት ሕልፉ ነናትኩም ርእቶ ሓሳባት ድማ ኣብ ኮሜንት ግረፉ ኮሜንት ኣገዳሲ እዩ ፊድባክ ስለዝበኒ ካብቲ ኮሜንት ናትኩም እየ ፊድባክ ዝረክብ ናበልኩ ምዝያ ለብዋ ክገድፈኩም እየ ኣብ ሂወትና ሱር በተኻዊ ለውጢ ክንገብር ንደሊ ዶ እምበኣር ንደሊ እንተኮይና ነዘን ሰለስተ ነጥቢ ንከተል መጀመርያ ይውሓድ ይብዛሕ ገንዘብ ካብ ባንኪ ብናፃነቲ ባንኪ ዘገልግል ዘሎ ንዓኻ ንኸገልግል ኣብ ስቶክ ማርኬት ኢንቨስት ግበሮ ወይ ኣብ ክሪፕቶ ኢንቨስት ግበሮ እዚ ግን ፈሊጥካን ኣለሊኻን ብውሑስ መንገዲ ክትገብሮ እንትኽኢልካ እቲ ዝበለፀ እዩ ቁፅሪ ክልተ ድሕሪ ስራሕካን ትምህርትኻን ኣክንዲ ቲቭን ዩቱብን ካልእን ግዜኻ ተባኽን ንዓኻ ክጠቕመካ ዝኽእል ንፅባሕ መንገዲ ዓወት ክኾነካ ዝኽእል ክእለታት ንኸተማዕብል መፅሓፍ ምንባብ ድዩ ኮርሳት ምውሳድ ድዩ ኣብ ኢንተርነት ሪሰርች ምግባር ድዩ ግዜኻ ተጠቐመሉ እታ ሳልሰይቲ ድማ ሎሚ ንዓኻ ፅባሕ ድማ ንደቅኻ ክኸውን ዝኽእል ቢዝነስ ድዩ ገዛ ኣብ ኣፍሪካ ክትገዝእ ውጥን ይሃልኻ ነዚ መንገዲ እዚ ክሕግዘና ዝኽእል ዝተፈላለየ ኮርሳት ኣለና ኣትኹም ሪኢኹም ሓበሬታ ውሰድዎ ብርግፅ ድማ ክጠቕመኩም ይኽእል